ይኸውላችሁ ላይቭ እንደገባችሁ ማለት ነው። መጀመሪያ የማስቀምጠውን ፖይንት መስማት፣ ከዛ በኋላ ያስቀምጥኩት ፖይንት ላይ እኔ ያው መረጃ አይደለም አቀርብላችሁ፣ የሚታይ ነገር ነው የምነግራችሁ። የሚታይ ነገር ስነግራችሁ ምንድን ነው እየተደረገ ያለው፣ ምን እየተደረገ ነው ያለው የሚለውን ቁጭ አድርግላቸዋለሁ። ከዛ በኋላ እንዴት አድርገን ነው ለዚህ ሰውዬ መልሰን ፓወር ልንሰጠው የምንችለው፣ ፓወር እንዴት አድርገን ለዚህ ሰውዬ ልንሰጠው እንችላለን የሚለው መፍትሄ ላይ ነው መሄድ አለብን። ይሄንን ነው የምንለው። ስለዚህ በዚህ ጉዳይ ላይ እንትን ስንላችሁ ወገኖቼ፣ ረጋ ብላችሁ ማዳመጥ፣ ስታዳምጡ ማስተዋል ማስተዋል። እኔ ብዙ ነጥቦች ስላሉ ማስተዋል ይኖራችሁ። የምን የምናገረውን የግዴታ ማመን እኮ ያስፈልገን። ውጪ ላይ ያለው የሚታየው ውጪ ላይ የሚታየው ነገር ነው የምነግር፣ ውጪ ላይ የሚታየው ሲነግር፣ ከዛ በኋላ የኔ መረጃን ተው፣ የኛ መረጃን ተውጣው፣ ውጪ ላይ ያለው ነገር እነግራለን። ምንድን ነው ንቃት? አሁን ለምሳሌ ከዚህ ሰውዬ ጎን እንዴት አድርገን ልንቆም እንችላለን፣ ይሄን ሰውዬ እንዴት አድርገን ሙሉ ፓወርና ሙሉ ስልጣን ልንሰጠው እንችላለን የሚለው ላይ ነው እንጂ መሄድ ያለብን ዝም ብለ በአይኔ ብሌን ነው ብለ በድፍን ብቻ ይህን ሰውዬ መደገፉ ለእኔ እርግጠኛ አይደለሁም። ይሄ ጭንትንነት ነው፣ ጨለማነት ይመስለኛል። ስለዚህ ይህ ሰውዬ የሚያስፈልገውን ድጋፍ ያስፈልገዋል የሚለው መፍትሄ ላይ እንሄዳለን። እዚህ ላይ መፍትሄ ከመሄዳችን በፊት የሚታይ የሚዳሰስ ነገር ቁጭ አድርጌ ሁሉንም እገልጽላቸዋለሁ። ከዛ በኋላ ምንድን ነው መሆን ያለበት መሆን ያለበት ምነው፣ እንዴት አድርገን ነው የስልጣን ባለቤት መልሰን ልንሰጠው የምንችለውን የሚለውን እንትን ምለው። ስለዚህ እስከዛ ድረስ እቺ ሙዚቃ አዳምጡ። ከዚች ሙዚቃ በኋላ እቺ እንትን ህዝባዊ ሰላማዊ ሰልፍ ነች። እኔ በመጀመሪያ ደረጃ ዛሬ ትኩረት የማደርገው አዲስ አበባ ላይ ነው፣ አዲስ አበባ ላይ ነው ትኩረት የማደርገው። የእኔ ትኩረት መፍትሄ ሀሳብን ብሎ አዲስ አበባ ላይ ስለሆነ አዲስ አበባ ላይ ነው ማለት ነው ትኩረት የማደርገው። እቺ ሙዚቃ ሆብዬ እመጣለሁ የሚለዋትን አዳምጧት። የሚረሳ ነገር ብኖር ከረብ ማንነቴ ኩራቴ ባንዲራዬ አረሳም እኔ ሆብዬ እመጣለሁ። አይሰማችሁም? አባቴ ነው ጠላትን መግደል ሆብዬ በድል ሆብዬ እመጣለሁ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል አባቴ ነው ጠላትን መግደል ልበ ሙሉ ጀግና ሆብዬ እመጣለሁ ሆብዬ እመጣለሁ እኔ ስለ ኢትዮጵያ ሆብዬ እመጣለሁ ሆብዬ እመጣለሁ ኢትዮጵያ
እመጣለሁ ወድዬ በደለ ወድዬ እመጣለሁ ወድዬ በደለ አላትን መግደል ወድዬ እመጣለሁ ወድዬ በደለ ወድዬ እመጣለሁ ወድዬ በደለ እንተም ያባቴ ነው ጣላትን መግደል ኦኬ ይኸውላችሁ ህዋቶች አሁን ተረጋጉ። እናንተ አሁን የዶክተር አብይ ደጋፊ መስላችሁ የገባችሁ ህዋቶች ተረጋጉ፣ ረጋ በሉ፣ ሰከን በሉ። መጀመሪያ አሁን የዶክተር አብይ መስላችሁ ገብታችሁ እንትን ለምን ተቀዩ ህዝብ ይወለ ለዚህ ሰውዬ ጉልበት እንዳይሰጥ ህዝባዊ አመስ ተደርጎ ጉልበት እንዳይሰጥ የምታደርጉት ፍርሃት ውስጥ ገብታችኋል፣ ሰምተናችኋል። ስለዚህ እናንተ ረገብ በሉ። የዶክተር አብይ አስመሳይ ፎቶግራፍ ለጥፋችሁ የገባችሁ ረገብ አሁን ረጋ በሉ እናንተ። ስለዚህ አሁን ያለው ሁኔታ መጀመሪያ ደረጃ ጠቅላይ ሚኒስትር አብይ አህመድ ደጋፊ ነኝ ካላችሁ ማለት በአሁን ሰዓት እንዴት እናግዘው፣ እንዴትስ የሙሉ ስልጣን ባለቤት እናድርገው የሚለው መፍትሄ መሆን ያለበት ይሄ ነው መጀመሪያ። ሁለተኛ ግፍ የወለደው ትውልድ አሁን ያለውን ሁኔታ የኢትዮጵያ ህዝብ በቂ ግንዛቤ አግኝቶ ከዶክተር አብይ ጎን መቆም አለበት። ምክንያቱም ህዝብ ድጋፍ በተግባር ካገኘ የውጭ የኃይል ሚዛን ሳይዋዥቅ ከጎኑ ሙሉ በሙሉ እንዲሰለፍ ማድረግ ይቻላል ብለን ስለምናምን ይሄ ሁላችንም ለዚህ ሰውዬ ጉልበት ሰጥተነው ከቆም የውጭ የኃይል ሚዛን ሳይዋዥቅ ወደደም ጠላም አረፋ እየደፈቀም ቢሆን ከዶክተር አብይ ጋር ይሰለፋል። ይሄንን ማስተዋል አለብን። ለዚህ ደግሞ ቁጭ ብዬ መጀመሪያ ፖይንቱ ነግራችኋለሁ። ሶስተኛው የአዲስ አበባ ፖሊስ ነው። አዲስ አበባ ፖሊስ ምን አይነት ድራማ እየሰራ እንደሆነ ድራማውን ቁጭ እናደርግላችኋለን። በመጀመሪያ ደረጃ አሁን ከመጀመሪያ ከመንስኤው የምነሳ ዶክተር አብይ ቀጥታ አሜሪካ ሄደ። አሜሪካ በገባ ቀጥታ ምንድን ነው ያለው ያስተላልፍ ነው መልእክት። አርብ ዕለት ዲሲ ላይ እንደዛ ንግግር ተደረገ። እኔ ቅዳሜ ላይ ወጥቼ በአስቸኳይ ወደ አገር ቤት ግባ አልኩት። አልተደመጠም፣ አልተሰማም። የተደረገውን ነገር እኛ ወዴት እየሄዱ እንደሆነ ገና ይኸውልህ፣ ገና እነሱ ሀሳቡ ላይ ዝግጅት ላይ እያሉ ወደ ቤተ መንግስት ከመግባታቸው በፊት ነው ያን ነገር የተናገር ነው። አልተቀበለም፣ እዛ ሆነ፣ ሳምንት አለፈ። ኦኬ ግባ ብለን ተናግረናል። ከዛ በኋላ እነሱ ወደ ቤተ መንግስት ለመሄድ እንደሆነ አካሄዳቸውን አውቀናል። መረጃውን አስቀድመን የነገር ነው። ግባና ሙት ብለን ነግረን አልሰማም። ኦኬ ዶክተር አብይ ጥያቄ በሚጠይቅበት ሰዓት ላይ ሽግግር መንግስት ተብሎ ይጠየቃል። ያቺ ነገር ህወሓትን የመጨረሻ የቋንጃ የውለ ጎሮሮ ላይ ሳንጃ እንደሰካበት ጥያቄ መጣ። ዶክተር አብይ ምንድን ይመለ እኔ ሽግግር መንግስት እኔ አሸጋግራቸዋለሁ፣ ሽግግር መንግስት አያስፈልግም እኔ አሸጋግራቸዋለሁ ብሎ ተናገረ። ያቺ ነገር ህወሓቶችን አሳብዳቸዋለች። እብድ ብቻ ሳይሆን የመጨረሻ ማለት ባለ በሌለ ኃይላቸው እንዲደራጁና ያቺ ነገር ነች የመጨረሻ ሁሉ ነገር የመጠበጠችው። ይሄ ነው መጥቃ ፖይንቱ፣ ዋና ፖይንቱ ይሄ ነው። አሁን በሚገባችሁ ቋንቋን እየነገርኳቸው ቀስ ብላችሁ አዳምጡ። ወደየት ከየት ነው መነሻ ተነሳ? እኔ አሸጋግራቸው ለተቃዋሚ ፓርቲ ምንድን ያለው ዶክተር አብይ እኔ ሽግግር መንግስት አያስፈልግም እኔ ራሴ አሸጋግራቸዋለሁ ያለው ቃለ ህወሓቶችን የመጨረሻ በቃ ጸጉራቸውን ያስነቀለችው አንድ በሉ። ከዛ ተመለሰ ዶክተር አብይ ሲመለስ ማክሰኞ ዕለት ማለት ነው መግለጫ የሰጠው 10 ደቂቃ ነው። ከአስር ደቂቃ በኋላ ይሄ ሰውዬ ቀጥታ ወደ ቤተ መንግስት ሄደ። ቤተ መንግስት ሲሄድ ነገሮች እንደጠበቁት አይደለም፣ እሱ እንደጠበቀው አይደለም ሆነ። ከዛ በኋላ ጠረጴዛ ዙሪያ ላይ ቁጭ አሉ። ያ ጠረጴዛ ዙሪያ ላይ ከመቀመጡ በፊት እንግዲህ አሁን እዚህ ጋር ማነሳት ያለበት ህዝብ ማወቅ ያለበት ነገር አለ። ዶክተር አብይ በጣም አዛኝ ሰው፣
ልብ ሩህ ሩህ የሆነ ሰው አብጠር ወርቁ የጠየቀ ሰው ነው። ብልትና አይኑ የተንትር የተባለ አብጠር ወርቁ ብላቴናው መሐመድ አልጋ ቁራኛ የሆነው ሳውዲ አረቢያ ላይ በዛ ልብር ሩህሩነቱ ሂዶ የጠየቀው አብሮ ከናትየው ጋር ያለቀሰ ነው። ኢንጂነር ስመኘው ሞቶ ማለት ነው። ኢንጂነር ስመኘው ሲሞት እንዴት ነው ይሄ ሰውዬ እዝነቱ ከውስጡ ጠፍቶ ነው? እንደው ኢንጂነር ስመኘው የአገር ትልቅ የአገር እንግዲህ የአንድ አገር ዋና ትልቁ ፕሮጀክት የመጀመሪያው አባይ ግድብ ነው። የዚህ የአባይ ግድብ ኢንጂነር የሆነ አንድ አገር ሞተ እንደሚባለው ነው። ይሄ ኢንጂነር ለዚህ አብቅቶት አባይ ግድብን ለዚህ ያበቃ ሰው በተቀነባበረና ምስር ያወጣል ተብሎ በሊቀስታን ወያኔ የተገደለ ሰው ቀለቀም በጠራጻለ እንዴት ዲዚዮል በኢንጂነር ስመኘው ላይ እንዴት ልጆቹን አልጠይቀም? ጨካኝ ሆኖ እውነታዊ ዶክተር አብይ ጨካኝ ሆኖ ይመስላችኋል? እነ ብላቴና መሐመድን የጠየቀ እነ ብጥሩ ወርቁን የጠየቀ ልጅ ሂዶ አብሮ ያለቀሰ ከእናትየው እውነት ጨካኝ መስሏቸው? እዚህ ጋር የተገደበ ነገር አለ። አሁን እዚህ ጋር ነው ፖይንቱ፣ ተገድበዋል ማለት ነው። አያችሁ፣ አንደኛ ፖይንት እዚህ ጋር ያዙ። ሁለተኛ ኢንጂነር ስመኘው ላይ እንዴት ለምንድን ነው መግለጫ አልሰጠው? ተገድቧል ማለት ምክንያቱም የአንድ ኢትዮጵያ ነች የሞተችው። ያ ኢንጂነር ማለት ኢትዮጵያ ማለት ነች። በዛ ላይ የፌዴራል ፖሊስ ኮሚሽን ምንድን ያለው ፍንጭ አግኝተናል፣ ዶክተር እንትን ኢንጂነር ስመኘው ላይ ፍንጭ አግኝተናል። እሱ ቆይ በኋላ እመለስበታለሁ። እንደው እሱ የራሱ የቻለ ድረስ ስላለው የፖሊስ ኮሚሽኑ ራሱ የቻለ ስለዚህ እዚህ ጋር እዚህ ከዚህ እንውጣ እስኪ ከዚህ ከኢንጂነር ስመኘው በኋላ ምን ተከሰተ? ከኢንጂነር ስመኘው በኋላ ቀጥታ ማለት ነው ሶማሌ ክልል ተከሰተ ማለት ነው። ያ ሁላ ብጥብጥ፣ ያ ሁላ ግድያ፣ ያ ሁላ የመላው የኢትዮጵያ ስርዓት በቃ አገሪቷ ማን እንደሚገዛት እስኪጠፋ ድረስ ያ ሁላ ቤት ቁሳቁስ እንኳን ሳይቀር ሳህን እንኳን ሳይቀር ሲዘረፍ፣ ህዝብ በአደባባይ ሲገደል ሶማሌ ክልል ላይ እንዴት ነው ወጥቶ ማብራሪያ ያልሰጠው? ይሄ አንድ በል። ሁለተኛ 10 ቤተ ክርስቲያን ሶማሌ ክልል ሲገንትር ሲቃጠል ሙስሊምና ክርስቲያን ለማጋጨት ሆን ተብሎ የተሰራ ስራ ላይ እንዴት አድርጎ ነው መግለጫ አልሰጠው? ምክንያቱም ይሄ ማለት 10 ቤተ ክርስቲያን ተቃጠለ ማለት ኦርቶዶክስ ሃይማኖት ተከታዩ በጣም እውነቴን ነው ሊከበርና እውነቴን ነው የምላችሁ፣ የኦርቶዶክስ ሃይማኖት ተከታይ የኢትዮጵያዊ ሊከበርና ማለት በጥፍሩ ሰው ህዝቡ ሁሉ ቆሞ ከየል ሙስሊሙም ጴንጤውም ሊያከብረውና ቴንኪው በጣም ስርዓት ያላችሁ ሃይማኖት ተከታይ ናችሁ ኦርቶዶክስ ሃይማኖት ማለት አለበት። ለምን ጸበል ጫረም፣ ሌላ ሰው ለመግደል አልሄደም፣ ሌላ እንትን ሃይማኖት እንትን ሌላ ሃይማኖትን ለመንቋሸሽ በሙስንትን በመስጊድ ለመንትን ለማቃጠል ይሄ ነገር ሆን ተብሎ ነው የተሰጠው። ሆን ተብሎ ሙስሊምና ክርስቲያንን ለማጋጨት ዶክተር አብይ በዚህ ላይ እንዴት መግለጫ አልሰጠም? እዚህ ጋርም ተገድበዋል ማለት ነው ወገኖች፣ አያችሁ ተገድበዋል ማለት ነው። ይኸውልህ የሚታይ ነገር ነው የምነግራችሁ፣ የሚታይ ነገር ነው እየነገርኳችሁ አሉት። ተገድበዋል ማለት እንጂ ኦርቶዶክስ ሃይማኖት የሌላ አገር ቢሆን ኖሮ ሌላ መጤውን የሃይማኖት ፍጅት ይነሳ ነበር። 10 ቤተክርስቲያን ተቃጥሮ ዝም የሚል ሌላ አገር የለም። በጣም አስተዋይ ብቻ ሳይሆን ኦርቶዶክስ ሃይማኖት ተከታይ ትዕግስተኛ፣ አስተዋይ፣ አርቆ አሳቢ፣ ነገሮችን በእርጋታ የሚቀበል የሆነ ህዝብ ነው። ይሄ ኦርቶዶክስ ሃይማኖት ሊከበር የሚገባ ማንም ሙስሊሙም ጴንጤውም ዋቀፈታው ሊቀበሉ የሚገባ። ሶስተኛ ከዚህ ላይ እንውጣ እስቲ ወደ አራተኛው ደግሞ እንግባ። ወደ አራተኛው ስንገባ ደግሞ ማለት ነው ወደ ሻሸመኔው እንግባ እስቲ። ሻሸመኔ ላይ በኢትዮጵያ ምድር ላይ ታይቶ የማይታወቀው ግን ሊቀ ሰይጣን ወያኔ ከዚህ በላይ ድርጊት በውስጥ አሳይሰውናል፣ ግን በአደባባይ ላላየንም። ሻሸመኔ ላይ
የሰው ልጅ በጥርጣሬ እንደዛ ተደብደቦ እግሩ ተሰቅሎ ተንጠልጥሎ ስናይ በአንደኛ ክፍለ ዘመን ላይ እንዴት ነው ወጥቶ ይሄን ነገር ያልተናገረው? እንዴት ወጥቶ ህዝቡን አላረጋጋም? እዚህ ጋርም ተገድበዋል ማለት ነው። አራተኛ አምስተኛ ጁዋር መሐመድ ሁለት መንግስት ነው ያለው ብሎ ሚዲያ ላይ አደባባይ ላይ ሚዲያ ተሰጥቶት በል እንደዚህ በል ተብሎ መብት ተሰጥቶት ቄሮ መንግስትና የዶክተር አብይ መንግስት ነው ብሎ ሲናገር በህግ የሚያስቀጣው ላይ ማብራሪያ ለምን አልሰጠም? አምስት በሉልኝ። በጣም አሪፍ ነው። እኔ አሁን ጥያቄ ማመጣላችሁ ጥያቄ ነው እየምጣውላችሁ ገባችሁ? በጣም ጥያቄዎች በእንትን ልብ ብላችሁ ከዛ ተመለሰ ከዶክተር እንትን ከጆዋር መሐመድም ተመለሰ ከእንደገና ሶማሌ ክልል መከላከያ ገብቷል ተባለ። ሰላም ወርዷል መከላከያ ገብቷል ተባለ። ኦኬ አለ። 41 ሰው ቀለቀን በጅምላ ተገሎ እናትና ልጅ ቤት ውስጥ አንድ ላይ በእሳት ተቃጥሎ ሲገደሉ እዛ ላይ ምንም ነገር አልተባለም። ተገደበ ዶክተር አብይ እንዳይናገር ተገድቧል። ስድስት በሉልኝ። ይሄን ነው አሁን እስቲ ዛሬ 18ኛ ቀን ነው። 18 ቀን እንግዲህ ይሄ ሰውዬ ተገድቧል፣ መናገር አይችልም፣ ምንም አይልም። አሁን ከዛ በኋላ በቀደም ዶክተር አብይ ወጥቶ ማለት ነው ከደብረ ጽዮን ጋር አንድ ጠቅላይ ሚኒስትር የራሱ ፕሮቶኮል ውጪ ወጥቶ ከደብረ ጽዮን ጋር ሲናገር ምን ማለት ነው? ፕሮቶኮል ጠባቂ እኮ አለው፣ አማካሪ አለው። አንድ ፕራይም ሚኒስትር ይሄን መልበስ አለብህ ዛሬ በእነዚህ አይነት ፕሮቶኮል መውጣት አለብህ ብሎ መውጣት ያለበት ራሱ የሆነ ፕሮቶኮል አውሎች አሉ። እንዴት ይሄ ነገር አልተደረገም? ሆን ተብሎ ህዝብን ለማሸማቀቅ ይሄን ኦኬ መጥቻለሁ መሰለኝ። ኦኬ አይ ቲንክ አሁን ለንት ላይ ነኝ። ኦኬ መጥቻለሁ። ስለዚህ ቶሎ ቶሎ ነው የምጨርስላችሁ። ለንግድ ደግነቱ እኔ ብዙም እንትላልኩ። ኦኬ ስለ አዲዳሱ እና ስለ ፕሮቶኮሉ ወጣ ከዛ እንውጣሽ። ከዛ በኋላ ይሄ ሰውዬ የሳውዲ አረቢያ ውጪ ጉዳይ ሚኒስቴር ለመቀበል መጣ። የሳውዲ አረቢያ ድምጽ ከፍ። ኦኬ ድምጽ አይሰማችሁም እንዴ? ሌሎቻችሁ የማይሰማችሁ ከሆነ አንድ ቁጥር ሌሎቻችሁ፣ አንተ ብቻ ካልሰማንት። ስለዚህ የሰውዬ ውጭ ጉዳይ ሚኒስቴር ሲቀበል ሰው የራሱ ጠባቂ አለው፣ የራሱ ጠባቂዎች አሉት። ራሱ ፕሮዮለ ቤተ መንግስት ውስጥ በምን አይነት ሂሳብ ነው የመከላከያ ልብስ ለብሶ እንደ ከጠባቂዎቹ በላይ ከሲቪል ጠባቂዎቹ በላይ እንዴት ሊታይ ቻለ? ምን አይነት አክት ነው ሲያሳየ ነበረው? ይሄንንም ልብ ብላችሁ ያዙልኝ። ገባችሁ ወገኖች? እኔ የምናገረውን ነገር እናንተ ማመዛዘን ያለባችሁ የታየውን ነገር ነው ቁጭ ቁጭ እያደረኩላችሁ። አሁን ወደ መጨረሻው እንምጣ። ወደ መጨረሻው ስንመጣ በጣም ድርድሩ ከፍተኛ ሆነ። ድርድሩ ከፍተኛ ሲሆን ሰውዬው ኢትዮጵያዊነትን መካድ አልፈለገም። ህዝብ ለህዝብ ለመሞት ራሱን ሰጠ፣ ራሱን አሳልፎ ሰጠ። ዶክተር አብይ እኔ መሞት አለብኝ ለህዝብ እሞታለሁ ብሎ ራሱን አሳልፎ ሰጠ። ራሱን አሳልፎ መሰጠቱ የምታዩት ምንድን ነው? 17 ቀን ሙሉ አለመስማማት ማለት ነው። አልተስማማም 17 ቀን ሙሉ። የአለመስማማቱ ምንን ያመለክታል? አንድ ሰው እኮ ሲስማማ ምን ችግር አለው? በሁለት ቀን ውስጥ በቃ ይመጣና አስመስሎ መግለጫም ሁሉም ነገር ይሰጣል አይደል እንዴ? ይሄ ሰውዬ 17 ቀን ሙሉ ከነዚህ ሰዎች ጋር ጠረጴዛ ላይ ተቀምጦ ተፋልሞ ምን ተብሎ ያለ መከሰስ መብታቸውን አረጋግጠላቸው እሺ ያሉ በዛ ተግባቡ። ከእንደገና ማለት ነው እነዚህ ሰዎች ማለት ነው የስልጣናችንን ያለ መከሰስ መብታችን ስልጣናችንን ይጠብቅልን አሉ። ስዩም መስፍን ስልጣን ላይ መጣ፣ በዛ ላይ ተስማሙ። ስዩም መስፍን
ኦኬ ወገኖቼ፣ በጣም ኔትወርክ ኮኔክሽኑ ያስቸግራል። በራሴ በሞባይል ኔትወርክ ብገባ ኑሮ በጣም አስቸግራችሁ ነበር። እንግዲህ ቻሉት። አንድ 30 ሰከንድ ነው ብልጭ እያለ የሚመጣውና ቻሉት፣ ሲቆራረጥ ማለት ነው። ስለዚህ እንትን በቃ መታገስን አለባቸው። 30 ሰከንድ በኋላ ወደ አሁን ይመለሳል ኔትወርኩ እና ይሄ ሰውዬ ማለት ነው። በአጠቃላይ ይሄ ሰውዬ 17 ቀን ሙሉ አለመግባባቱ፣ አለመደራደሩ፣ ያለመታሰርና ይኸውላችሁ፣ ያለመታሰር ዋስትናችን፣ ያለመከሰስ መብታችን እንዲጠብቅልን ይኸውል መጠበቃል። ተስማሙ በዚህ ጉዳይ። ለዛ ደግሞ ዋስትና መንፈል እንፈልጋለን አሉ። ለዛ ምንድነው ዋስትናቸው? እንደዛ ሲሳደብ የነበረው እንደዛ ዶክተር አብይን አታክ ሲያደርግ የነበረው ማን መጣ? ስዩም መስፍን መጣ። ስዩም መስፍን ስልጣን ለነሱ ይኸውለት ያለመከሰስ መብታቸው ለነዚህ ያለመከሰስ መብታቸው ስልጣናቸው በቃ ለዛም አይሆንም። ዋስትና እንዲያገኙ ዶን መስመት መምጣት ነበረበት ስዩም መስፍን። እዛ ላይም ተግባቡ፣ ስዩም መስፍን መጣ። እነዚህ እኮ የሚጠግቡ አይደለም። ከእንደገና አሁንም ተመልሶ ምን አሉ? በሚኒስቴር እንትን የደህንነት ኃላፊ በሚኒስቴር ማዕረግነት አባዱ ላይ የነበረውን ቦታ ጌታቸው አሰፋን ለመምጣት ደግሞ ሙቼ እገኛለሁ አሉ። መግባባት አልቻሉ። የኢትዮጵያ ሕዝብን የገደለ ነው 18 ዓመት ብሎ ጌታቸው አሰፋ። ይሄ ደግሞ ሕዝብን መካር ነው፣ ሕዝብን መካር ነው። ስለዚህ ምን አደረገ ሰውየው? በቃ በዚህ ጉዳይ ሊስማማ አልቻለም። ሁሉ ነገር ተገድቦ ምን ተብሎ አልቻለም። በዛ ላይ ደግሞ ምንድን ነው የቦርቃቃው ኢህአዲግ ቀሚስ፣ ኢህአዲግ ስብሰባ እንኳን መጥራት አልቻለም። በጣም የሚገርም የሚያሳፍር ነገር ብርቃቃው ቀሚስ ኢህአዲግ ስብሰባ አስቸኳይ ስብሰባ እንኳን እንዳይቀመጥ አደረጉት። ይሄ ነው። ስለዚህ አሁን ምንድን ነው ይሄ ሁላ ነገር ነገርኳችኋል። 17 ቀን ሙሉ ይሄን ሁላ ታገለ፣ መስዋዕት አደረገ ሰውዬው። ሁሉ ነገር ህዝብን አለመግዳቱ፣ አገር አለመግዳቱ በዚህ ለማወቅ ትችላላችሁ። አሁን ወያኔ ምን እያደረገ ነው? አልስማማም አለ። አረ ሌላ ሂሳብ መጥቶ ይዘል ለእያንዳንድ ሂሳብ ይዞልህ መጥቶላል። ሲቀነስ ሲደመር ሁሉ ነገር ሂሳብ ይዞልህ መጥቶላል። ትላንትና ተናግሬያለሁ። ዶክተር አብይ አቅመ ቢስ ነው፣ አገር መምራት አይችልም። ለማስባል ምን ማድረግ አለበት? በየቦታው ላይ የተለያዩ ሽብሮችን መፍጠር፣ ማገዳደል፣ ብሔር ብሔርን ማጋጨት፣ እርስ በራስ እንዳይተማመኑ መፍጠር። ይሄን ስራ ሰርቶ ጨርሶት ከውስጥንትን ክፍለ ሀገር ላይ አልቻለውም። ዶክተር አብይ ላይ ምንም ተቃውሞ አልወጣም። ወደ አዲስ አበባ ዘንብሎላል። አዲስ አበባ ከተማ ላይ እልቂት በመፈጸም አዲስ አበባ ተመልሶ ዶክተር አብይን እንዲቃወም ማድረግ። የራሱ ካድሬዎች አሉት እኮ የራሱ በጣም ብዙ ካድሬዎች፣ ወደ 1 ሚሊዮን አለው አዲስ አበባ ከተማ ላይ የራሱ የትግራይ ነገድ የሆነ እንደው ቁጥሩን አብዝቼላችሁ ከሆነ 500 ሺህ ልበላችሁ ቁጥሩን እንደው የትግራይ ነገድ ያልኳችሁ ራሱ። ከእንደገና ደግሞ ሆዳሙ አለ። ሆዳሙ ደግሞ አለ። ብር ከፈለው ውጣ ብትለው ይወጣላል። ያንን ህዝብ ወጥቶ መስቀል አደባባይ ውጣልን ካለው በዛች ድምፅ ብቻ በፍጥነት የመሳሪያ የጸጥታ ኃይሉ እሱ እጅ ላሉ በቃ ሄዶ ቤተ መንግስት ውስጥ ያለው ና በቃ በል ታች ስብሰባ እንሄዳለን ለስብሰባ ብሎ ወስዶ ሄዶ ማለት ነው። ቃሊቲ ለመውሰድ ስልጣንን አስረክባል ማለት ይሄ እኮ ነው። ይሄ ነገር እየተሰራ ነው። ይሄን ነገር አስቀድመን የተናገር ነው። ሰዎች እልቂት አዲስ አበባ ላይ ተፈጽሞ ነገ ወጥተህ ተቃውሞ ሰልፍ አድርገህ እሱ ራሱ ይሄን ነገር ብታደርግ እሱ ነው እየሰራ ነው። ከዛ በኋላ በደቂቃ ውስጥ ከስልጣኑ ላይ በቃ መምራት ስላልቻልኩ ህዝብም ውረድ ስላለች ወርጃለሁ ብሎ መግለጫ እንዲናገር ይደረጋል። ህዝብም ከዚህ በኋላ መምራት አልቻልክም ስላለኝ እኔም በቃ ከአቅሜ በላይ ስለሆነ ወርጃለሁ ብሎ ይነግርሃል ማለት ነው። ይሄ ነገር ከመሰራቱ በፊት አስቀድሞ ወንጀል እየተከላከልን ያለ ነው። ታዲያ ተወነት ሁሉ ሳይብሳ ምኑ ጋር ነው ውሸታቸው? የሚታይ ነገር ነገርኩ፣ የሚዳሰስ ነገር ነገርኩ፣ ሁሉ ነገር ቁጭ አረኩ። ታዲያ እነት ሁሉ ሳይብሳ ህዝብ ማንቃታቸው ደንዝዘን 27 ዓመት ሙሉ ደንዝዘን ተተብትበን ቁጫል። አሁን ሰውየው በሶስት ወር ውስጥ አንቅቶናል። በጣም ብዙ ህዝብ ነቅተዋል። ታዲያ አሁን ካለቃ አሁን ባነህ ምን ብለህ ለዚህ ሰውዬ ጉልበት ለመስጠት ካልሄድክ ታዲያ ምኑ ጋር ነው? ምኑ ጋር ነው?
ኦኬ ፖለቲካ ፓርቲዎች ማድረግ አይችሉ ለምን እነሱ ራሳቸው እየገቡ ነው ያሉት በዚህ ጉዳይ ላይ ማንም ፖለቲካ ፓርቲ አይሳተፍም መሳተፍም አይፈልግም የራሱ እንትን አለው ሚዲያዎች መሳተፍም አይፈልጉም ለምን እያንዳንዱ ሚዲያ ከበስተጀርባው ላይ ድርጅት አለ ይሄንን ሊሰመርበት ይገባል እነዛ ድርጅቶች ደግሞ አገር ቤት ገብቷል እና ታዲያ ሚዲያ ሊነግር ትፈልጋለ ውጭ ያለው ሚዲያ ምንድነው በስተጀርባው ላይ የራሱ የታሰረ ነው ሚዲያው በአንድ በድርጅት የታሰረ ነው ሚዲያው እውነተኛ ኢትዮጵያ ሚዲያ አለ የለም ለህዝብ የሚያገለግል እኔ ለህዝብ ብቻ ነው የቆምኩ የሚል ሚዲያ አለ የለም ራሱ እያንዳንዱ በስተጀርባው ላይ ትልቅ ሰንሰለት አለበት በቃ የራሱ የሆነ ድርጅት አለበት ስለዚህ ድርጅቱን መፍቀር አለበት ከበስተጀርባ ነው ለሚዲያዎቹ ድርጅቱን መፍቀር አለበት ስለዚህ እነሱ ይናገራሉ አይችሉም እኔ ቀድሜ ወጥቼ ህዝብ የኢትዮጵያ ህዝብ ወይ ንቃ አይውል ከዚያው ላስቀድመ ንቃና ቶሎ ብለን ጉልበት እንሰና የጉልበት ሰጠነው የስልጣን ባለቤት ወድሮነቱን መልሶ ማለት ከፋቱ ምኑ ጋር ነው ይሄ ነው ኢትዮጵያነት ይሄ ነው ዶክተር አብይ መውደድ ዶክተር አብይ መውደድ ይሄው ሁሉ ነገር አበጥሬ ነገርኩ ስለዚህ መፍትሄው ምንድነው ነው በመጀመሪያ ደረጃ መፍትሄ መሆን ያለበት ማንኛውም ዲያስፖራ ላይ ያለው ወጥቶ ማለት ነው ዶክተር አብይ ጠቅላይ ሚኒስትራችን ነው ፕራይም ሚኒስትራችን ነው ስለዚህ ፕራይም ሚኒስትራችን ስከሆነ ድረስ ይሄ ሰው ወጥቶ እንደማንኛውም ሰዓት ሙሉ በሙሉ ወጥቶ ስልጣኑ ማብራሪያ ሊሰጠን ይገባል ፓወር ለመኖር አንደኛ ሁለተኛ የጸጣ ኃይሉ ሙሉ በሙሉ መቀየር አለበት የጸጣ ኃይሉ ገዳይ ነው አስገዳይ ነው ሲገለል ነበር ብሎ በተቃውሞ ሰልፍ ላይ ይሄንን ከፍ አድርጎ ማሰማት አለበት የጸጣ ኃይሉ ሙሉ በሙሉ ቀይሮ ምን ብሎ እኛ ማለት ነው ለውጡ ማስኬድ አለበት ብሎ ድጋፍ መስጠት አለበት ይሄ መደረግ አለበት መጀመሪያ ዲያስፖራ ፈርቀዳጅ መሆን አለበት ዝም ብለ ማለት ዶክተር አብይ ፎቶግራፍ ይዘ ውሸት መረጃ ነው እንደዚህ ነው ኮሚቴ ካጠገቡ ፓወር መስጠት የስልጣን ባለቤት እንዲመረጥ ህዝብ ጉልበት አለው ይሄ ነው ዲያስፖራ ፈርቀዳጅ መሆን አለበት በመቀጠል አዲስ አበባ ከተማ ላይ ያለው ህዝብ ባርነት ጌጤ ነው እኔ ባርነት ከዚህ በኋላ አልሸከምም ባርነት ከዚህ በኋላ መሸከም አልችልም ብሎ ካመነ ታቋለ ከ1997 ጀምሮ እንዴት አድርጎ ማለት በባርነት ሲገዛ ነበር እንዴት እንደበታተነ ታቋል ስለዚህ ምንድነው ማድረግ ያለበት የአዲስ አበባስ ማድረግ ያለበት በንቃት እያንዳንዷን ነጥብ በንቃት እየተከታተለ ቀጥታ ያለምንም ከልካይ ማለት ውስጥ ለውስጥ የሚተላለፍ መረጃዎች ይኖራሉ ራሱንም ያስተላልፈው ራሱ የለውጡ አካል ራሱ መንግስት ሆኖ የለውጡ አካል ውስጥ ለውስጥ የሚሰሩ ይኖራሉ ከዚህ በኋላ ያንን እየተጠባበቀ መቼ ነው ሁሉም አንድ ላይ ወጥቶ ማለት ነው የድጋፍ ሰልፍ እና የጸጥታ ኃይሉ ከዚህ በኋላ መቀየር አለበት ብሎ ፓወር መስጠት አለበት ያን ሰዓት የውጭ ኃይል ሚዛን ሲያዩ እና አሜሪካኖች እና እንግሊዞች ሁሉም ሲያዩ ሙሉ በሙሉ ሳይዋጅቁ ከዶክተር አብይ ጋር ይቆማሉ ይሄ ነው እውነት ለዶክተር አብይ እቆማለሁ እደግፈዋለሁ ይሄ ሰውዬ አገር መብላት አለበት የምትል ከሆነ አገር መበታተን የለበት የምትል ከሆነ ይሄ ነው መደረግ አለበት ያለበለዚያ ያንተ ድስቁር ያንተ የውሸት ደጋፊ ነኝ ምናምን ብለ ያዙ ይልቀቁኝ ምናምን ማለት የሆነ ጨለምተኝነት ነው ዝም ብለ በየውለ ያይኔ ብለ ዶክተር አብይ መውደድ አይደለም ያይኔ ብለ መውደድ አይደለም አሁን እየታየነ ነገር በንቃት እያሳይታይቷል በንቃት አይታላለው ከዚህ በኋላ እንዴት አርገን እንደግፈው በህዝባዊ አመጽ ነው ህዝባዊ አመጽ ይደረግ መኪና ማቃጠል አይደለም መስታወት መስበር አይደለም አመጽን ስንት ስታርክ
ቀጥታ ተወጣና ዶክተር አብይ ትረግፍና ከእንደገና ጫና ይወል የጸጣ ኃይል ሙሉ በሙሉ ለወጥልን ይገባል የሚለው ይሄንን ስታሰማ ብቻ ነው ዶክተር አብይ ጎን ልትቆም የምትችለው እንጂ ዝም ብለህ ማለት ነው ይሄ ሰውዬ ላይ ዘመቻ ከፍቷል ምናምን ዱስቁር ምናምን የውሸት መረጃ የውሸት መረጃ ምን አሳየ አንተ እኮ ማመሳሰ ጭንቅላት እኮ አለ የሚታይ ነገሮችን ማሳየት አንዳንድ ሰው መሳወት እኮ አንዳንዴ እድሜ ለመሳወት ይላል ፊትህን እንኳን ያሳያል እድሜ ሄዷል አልሄደም ለነገሩ የአፎ ለምታና ጸጉር ሲመለጥ አይታወቅም ይላል እንደዛው የአፎ ለምታና ጸጉር እንደማይመለጥ ሁሉ መሳወት ያሳያል ሂድ መሳወት ጋር ይ ነገሮችን ሰሞኑ የተደረጉትን ማሳየት እንዶ አንተ አይንህ እንኳን ከሌለ መሳወት ጋር ሂድ ነይ ከዛ በኋላ እውነቱን ተረ ህዝብ ማወቅ አለበት መንቃት አይደለም ሲጀመርም እኮ ይሄ ለውጥ በመሳሪያ እኮ አይደለም 4 ኪሎ የተገባው በእግዚአብሔር ኃይልና በህፃናቶች ደም በህዝቦች ደም ነው የለውጥ የመጣው አሁን ደግሞ ሰይጣን ማለት የእግዚአብሔርን ኃይል የሰጠንን የኛ መባላት አይቶ ሰይጣን ይያው እየወሰደው ነው ያለው ኃይሉ ስለዚህ ወዳጄ ታውለ ጫወይ ለራስህ ጣፍጥ ማድረግ ያለብህ ምንድነው ከዚህ ሰውዬ ጋር በህዝባዊ አመጽ አለንን ለከጎን ብለህ ድምጽ ታሰማ ብቻ ነው ይሄን ነገር ለማድረግ ደግሞ እኛ ማለት ማንቃት ህዝቡ ማንቃት ስራችን ነው በሰርቡንም ምንም ብትሉንም ብታዋርዱንም እኛ ለኛ ውርደት ግፍ ለወለደው አዲስ አይደለም ለኛ የናንተ ስድብ ለኛ ማለት አዲስ አይደለም ስንት 2 አመት ብሉ ነው ያዋረዳችሁ 2 አመት ብሉ ነው የሰደባችሁ ለኛ ምን ውርደት አለው ስለዚህ ባለቤቱ ያቋል ምን እየተናገርኩ እንደሆነ ዶክተር አብይ ሲጀመርም አንተ አይደለህም ዶክተር አብይ ለደገፍኩ የዛሬ 7 ወር ምን አርጌ ከታች ጀምሬ ማለት እንዴት እንደመጣሁት ሂድና የኔን ስራ ማየት ቆንጆ ነው ዛሬ የፖለቲካ ፓርቲዎች ደግፈናል ብሉ የሚሉት ማለት የዛሬ 7 ወር የት ነው ያሉት እነ ቶሎሳ ይብሳ እንደዚህ ደግፈውም ብለው አቅፎ ደግፈው እዚህ ጋር ሲያመጡ የት ነበሩ አንነበሩ ከጎኑ ተሰልፈዋል የሰራ ነው እኛ ጋግረን የሰራ ነው እኛ የተጋገረ ላይ ሄዶ የሚጋገረው ሌላ አንዳንዴ ዘፈኖችም እኮ ደስ ይላሉ ዘፈኖችም ሲዘፈን ደስ ይላሉ ስለዚህ ማለት እኛ ማዋረድ መስደብ ለኛ አዲስ አይደለም ስደቡን እኛም ይወለ ዛሬ አይደለም የሚታወቁ ህዝብ ያየ የሚሆነው ነገር ከዛ በኋላ እነት እነዚህ ልጆች ምን አይነት ሰዎች ናቸው ግን ይላሉ ዛሬ ባዲ ዛሬ በጠኑንም ነገ ተወዱናላችሁ እምነት አለ እነት ስላለኝ ስለዚህ ህዝብ መንቃትና ከዚህ በኋላ ህዝብ ጉልበቱን ሊሰጠውና የስልጣን ባለቤት ማድረግ ያለበት ህዝብ ነው መሳራ የለንም እኛ መሳራ የለንም እኛ መሳራ ላይዝም ላይቭ ላይ ያለሁት ፍጹሜ እኛ መሳራ ላይዝም መሳራ ላይዝም በመሳራ ኃይል አለ መሳራ ሙሉ በሙሉ ነሱ ይችላል ይሄን ነው ብላችሁ ወገኖች ከቻል እባክህ የስልጣን ባለቤት መልሰህ የስልጣን ባለቤት ለማድረግ ዶክተር አብይን ባለ በለላ ያቀም ሁላችሁም ትረዱት ይሄን ነው ብላችሁ ከዚህ ውጪ ሌላ ነገር የምላችሁ ነገር የለም አሁን ወደ አዲስ አበባ ፖሊስ እንግባስ ወደ አዲስ አበባ ፖሊስ እየሰራ ያለው ድራማ ነው የሚሰራው ድራማ ቁጭ ብቁጭ እንዩ እናንተ ኤኤምሲ ስነግራችሁ ይገባችኋል የሚገባችሁ ነገር ፖይንት ያዙ ምንድነው የምናገረው በአዲስ አበባ ፖሊስ ላይ መሰራት ያዘ ብር ዶላር ተያዘ ምናምን ገለበሌ ምናምን ቀብርጽ የማይነፋብን ፖለቲካ አይደለም የማይነፋብን ፕሮፓጋንዳ አይደለም ግን የሆነ በስገር ባለ የሆነ መልእክት አለው ልብ ብላችሁ እዩት ይሄን ነገር ማለት አዲስ አበባ ፖሊስ ለነግባላ ከዛ በኋላ ላይቭውን በዚሁ እናጠናቀቃለን እንግዲህ አዲስ አበባ ፖሊስ አንተ አላጋጭ ነው በጣም አሪፍ ነው የአዲስ አበባ ፖሊስ ኮሚሽን ቁጥር በውል ያልታወቀ ይላል ቁጥሩ በውል ያልታወቀ በነዳጅ ቦቴ ሲዘዋወር የነበረ የጦር መሳሪያ በቁጥጥር ስር አውያለሁ ይላል ኦኬ በጣም አሪፍ እንግዲህ ይሄ ዛሬ አንድ ቀምቻለሁ ምንም ችግር እኔ የምለው የአዲስ አበባ ፖሊስ ኮሚሽን የተያዘ የጦር መሳሪያ የማን ነው ያሸባሪዎች ነው ስም አልገለጽክም ያሸባሪዎች ነው ካልክ
ለምን ስም አልተገለጸም? ለምን አልተነገረን? እኛ ቃለን እኮ ከአስመራ የሆነ ወታደሮች ተይዞ ምናምን ስንት ድራማ እንደተሰራ ኢኤንኤን ላይ ቢቢሲ ላይ ስንት ዶክመንተሪ ሲሰራ የነበረ እንዴ? ታዲያ ይህን ጅብ ከምንጭ ከያዛችሁ ለማን እንደምን አትገልጹም? አሸባሪ ነው? የትኛው አሸባሪ ነው? ስሙስ እጅ ከምንጭ ከያዛችሁ እናንተ እጅ ከምንጭ ከትካት ለምን አልተያዘም? አንድ በሉልኝ። የድርጅት ነው? የድርጅት ነው ካላችሁ የትኛው ድርጅት ነው? ለምን ስሙ አይጠቀስም? ሁለት በሉ። የመሳሪያ የህገ ወጥ መሳሪያ ዘዋዋሪ ደላሎች ነው? ለምን ስማቸው አልተነገረም? እጅ ከፍንጅ ከተያዙ። ሶስት በጣም አሪፍ። የቦቴ ሹፌሩ ለንምጣ የኤል ይሄ ቦቴ ከተያዘ ከቦቴ ውስጥ እንዳለ ወጥቶ አሳይቶችናል። እንግዲህ አሳይታችሁናል፣ ያሳያችሁንም አለ። በጣም አሪፍ፣ በጣም አሪፍ። ይሄ ቦቴ ከተያዘ የቦቴ ሹፌሩ እጅ ከፍንጅ ከተያዘ ለምን ቴሌቪዥን ላይ ከየት ጋር መሳሪያው እንደጫነ ከየት ጋር ነው መሳሪያው እንደጫነው ከየት ጋር ነው ማነው የጫነበት ማነው እንትን ውስጥ እንትን ያስገባ መሳሪያውን ያስገባ ከየት ጋር ነው ማነው ተሸክሞ ያስገባ ሁሉን ነገር ይናገራል። የቦቴ ሹፌር ስለሆነ ኢቭን እንኳን ተሸካሚን እንኳን ይናገራል። የቀን ሰራተኛ ተሸካሚን እንኳን ይናገራል። ተሸክሞ ያገባው አይደለም ባለቤቱ። ከየት ጋር ነው የጫነው? ከየት ጋር ነጥብ ቦታ ሰዓቱ ቀኑ ሁሉ ነገር ይናገራል። የት ጋር ነው አራግፍ የተባለው? አራግፍ የተባለው ቦታ የት ነው? ይሄን ነገር እጅ ከፍንጅ እስከተያዘ ድረስ ይችን ቃል ብቻ ለምን ቴሌቪዥን ላይ እንዲናገር አላደረጋችሁ? በህገ መንግስቱ እጅ ከፍንጅ የተያዘ ሰው ወዲያውኑ ማለት ያለ ምንም ነገር ይኸውልህ ውጪ ላይ መጠየቅም ማንኛውም መግለጫ መስጠት ይቻላል። ለምን አልተደረገም? ፖይንት ያዙልኝ። በጣም አሪፍ። የአዲስ አበባ ፖሊስ ኮሚሽን ህገወጥ ዶላር ትላንትና 92,000 ዶላር ይዣለሁ ይላል። እንግዲህ ድራምም አለው ብዙ ዩሮም አለው ሁሉም ነገር አለው። 17,000 ድራም ይላል፣ 13,000 ዩሮ ይላል፣ 60,660,000 የኢትዮጵያ ብር ይላል። አንድ ድምር አንድ ላይ 92,000 ዶላር ነው። እነዚህ የተያዙት የት ነው ያሉት? ማንም ሰው አልተያዘም። ኦኬ፣ በጣም አሪፍ። በጣም የሚገርማችሁ ነገር የዛሬ 3 ወር ሙሉ ማለት ነው ስንት አይነት ዶላር ተያዘ? የለም። ያልተያዘ 3 ወር ውስጥ ዶላር የለም። አንድ ሰው የቀረበ በምርመራ የቀረበ ኤቪደንስ አንድ ሰው አላሳየን። እንዴት ነው ግን እስከ መቼ ድረስ ትጫወቱብናላችሁ? ግን ጫወታውን በኋላ መጨረሻ ላይ እመጣላችኋለሁ። በኋላ ላይ እመጣላለሁ፣ ግድ የለም። እሺ፣ አሁንም የፌዴራል ፖሊስ ኮሚሽን ኮሚሽነር ዜኑን እንጠይቆ እስኪ ዜኑን ኢንጂነር ዘይኑ ወጥቷል። የፌደራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል የተናገረው ቃል በቃል ያለ ኢንጂነር ስመኘው በቀለን የኤል ኢንጂነር ስመኘው በቀለን ተጠርጣሪ የግድያ ለመግደል ተጠርጣሪ ናቸው የተባሉትን ለመያዝ ፍንጭ አግኝተናል ብሎ ነግሮ ነበር ኢቲቪ ላይ። ኢንጂነር ስመኘው ገዳዮችን አግኝቻለሁ ፍንጭ አግኝቻለሁ ብለ ከተናገረ ስንተኛ ጊዜው ነው? 3 ሳምንት እኮ ነው። አሁን 3 ሳምንት ነው። የት ነው ያለው ታዲያ? የፌደራል ፖሊስ ኮሚሽን ኮሚሽነር ሆነ ዝም ብለህ ነው ወይ አንድ ፍንጭ ሳታገኝ የት የምንነግረን? የት ነው ያለው? ይሄ ሰው ማለት አንድ ኢትዮጵያዊ ሞተች ማለት ነው። አንድ ሰው በዚህ ሰው ላይ ተጠርጥሮ እንኳን አልተያዘም። አንድ ሰው በጣም የሚገርም ነገር ግን ገዳዩ ደግሞ ዳንኤል ብራኔ ነው። ዳንኤል ብራኔ እዚህ ጫወታ ላለበት ዳንኤል ብራኔ በሲዮል በሰዓቱ ኢንጂነር የሞተ ቀን ጠዋት ላይ ራሱ ለማጣራት መስቀል አደባባይ ላይ ስልክ ሲነጋገር የነበረበትን ቪኤት ሰዓቱን ምኑን ፎቶ ያለ ፎቶ አንስተን አሳይተናል። መስቀል አደባባይ ላይ ያለውን ኢንፎርሜሽን ሲለዋወጥ ዳንኤል ብራኔ የስድስት ወር ቪዛ ተዘጋጅቶለት ማንኛውም ቀን ትኬት ብቻ ቆርጦ መሄድ ይችላል። በቃ ምንም ነገር ዳንኤል ብራኔ መስቀል አደባባይ ላይ የግድያው ቀን ሲነጋገር ታይተዋል። ይሄ ሰውዬ የስድስት ወር ቪዛ አለው። በስድስት ወር ቪዛው ቀጥታ ከኢትዮጵያ ተነስቶ በነጋታው ጀርመን ላይ ትራንዚት አድርጎ ከጀርመን እንደገና ተነስቶ ትራንዚት አድርጎ ከጀርመን ላይ ትራንዚት አድርጋ ከጀርመን እንደገና አሜሪካ ገባ። እኔ ትራንዚት አደረጉ ብራሱ አለ። ለምን ከኢትዮጵያ ቀጥታ አለ? ከኢትዮጵያ ቀጥታ አሜሪካ አለ።
እንዴት ነው የራሱ ያጠይቃል? ዳንኤል ብራኔ እንዴት ሊወጣ ቻለ? በዛን ሩቀን ነው እኛ መረጃ ወጣ ነው። ዳንኤል ብራኔ እንዴት ሊወጣ ቻለ? ሃው ቴ እንዴት ነው የሰውዬ? በምን አይነት ሂሳብ ነው እዛ ቦታ ላይ ሲነጋገር ማለት ፎቶግራፉ ምኑ እጁ ላይ ሲያናግር የነበረው ራሱ ትንሽ የሆነ የሚያጠራጥር ነገር አለ። እጁ ላይ ቀይ ነገር አለች። ፎቶግራፉን ሰፋ አድርጋችሁ ካያችሁ እንዴት ነው ታዲያ? ማን ነው እሺ? ማን ነው ለዚህ ሰውዬ ፍትህ የሚሰጠው? አንድ ኢትዮጵያ እኮ ነው የሞተችው። እንዴት ነው እንዲህ አንድ ነገር ተጠርጣሪውን ይሁን ስትዋሸን የፌደራል ፖሊስ ኮሚሽነር ዘይኑ ጀማል ስዋሸን ምንድን ያልኩት? ተጠርጣሪውን ፍንጭ አግኝተናል ለመያዝ። የት ነው ያለው ታዲያ? የውሃ ሽታውን የቀረ ዛሬ ኮሎራዶ ነው ያለው ይላል። እንደውም አንዱ አዎ ዛሬ ኮሎራዶ የሆነ ቪዲዮዋቸው ነበር። እኔ ራሴ ኮሎራዶ ነው። ሶስት ወር ሙሉ ያን ሁላ ገንዘብ እንትን አላችሁ። እኛ እኮ ተናግረናል መሰራ የሚመጣበትን መሰራ የምታመጡበትን ቀጥታ ሆን ብላችሁ በቦቴ እንደምታስገቡ ይህን ነገር በደንብ አድርገን ተናግረናል። የምታስገቡት እንትን መሰራ እኮታችሁ አይደለም፣ መሰራታችሁ እኮ አይደለም። እናንተ የምታስገቡት መሰራው የሚገባው ማለት ነው። መሰራ እየገባ ያለው በየክፍለ ሀገሩ ላይ እንዲበተን ነው። እባክህ የኔ ወንድም ላይቭ ላይ ያለሁት አትበጥብጥ እሺ። ምንም በቃ አሁን መልእክት እኔ ላይቭ ላይ አልቀበልም። እኔ ራሴ ሳላጠራ መልእክት አልቀበልም። ኦኬ ኦኬ በኋላ እነግራለሁ። ኦኬ ቻው በል። እሺ ስለዚህ ኢንጂነር ስመኝ ሆና ፍትህ የለም። የገደለው ሊቀ ሲጣ ወያኔ እንዴት አድርጎ ፍትህ ይኑር? ሁሉን ነገር ጨላልሞ ምን ብሎ ቁጭ አደረገ? ገዳዮቹ በአጭር ቀን ውስጥ ይወለ በአጭር ቀን ውስጥ ስድስት ወር ቪዛ ነበረው ገባ። አሁን ዳንኤል ብራኔ ነገሮች ሁሉም ሰው ከረሳ በኋላ የኢንጂነር ስመኘው ፍትህ ብሎ ሰው ይወለ ጎሮሮ ካየው ከደረቀ በኋላ ቀጥ ብሎ ነው ዳንኤል እንትን ዳንኤል ብራኔ ይገባላል። ትላንትና ይሄ ላይቭ ላይ ነበር፣ እዚህ ላይቭ ላይ ሲሳደብ ነበር። አላስችል ብሎት በቃ ሁኔታው የበቃ ያወጣሁት ነገር አንገብግቦት ማለት ነው። አላስችል ብሎት ሲሳደብ ነበር። እንደው እኔ እንኳን ደስ ይለኛል። እኔ እንደው የሁሉም ፖለቲከኞች እኮ ብትንቁኝም እያንዳንድ ብርድ ልብስ ውስጥ ገብተህ እኮ የምናገረው ነገር ታውቃላችሁ፣ እንደምሰሙ አውቃለሁ። አብርሃም ደስታ ራሱ ትላንትና አረፋ እየደፈቀ እየሰማ ነበር። እኔ አረፋ ስደፍቆም እኮ ያለው እኮ እዚህ ላይ ኮሜንታችሁ፣ ላይካችሁ እንትን ይላል፣ ቀይ ይሆናል። የሆነ የሚበቃ ቀይ ትነካላችሁ። አረፋ እየደፈቃችሁ ነው። ለእኔ እዚህ ጋር የሆነ ላይክ ቀይ በቃ በብዛት ሲወጣ አረፋ እየደፈቅ እንደሆነ ያውቃለሁ በደንብ አድርጌ። ለምን እኔ እናንተን የመለካት አቅም አለኝ። አላሰ በቃ እንዲህ አረፋ እንዴት እንደማስደፈቀ እዚህ ጋር ላይ ጎዛ አረፋ ወንዳታ ተውሌ ሰይ አረፋ እያስደፈቀ ነው። እንደዚህ ነው ምለው እኔ ገባ እዚህ ጋር ላይ ገዛ። ስለዚህ ወገኖቼ ወደድክም ጠላህም እኔ ምለው ማለት ነው ይሄ ፌደራል ፖሊስ ኤኬሌ ተያዘ ዱ በቃ ከዚህ በኋላ ድስቁሩ እኛ ይቅርብን። ግድ የለህም ወለ ፖየለ ሌላ ስልት ይዘና እናንተ ያደረጋችሁት ምስጢር ልንገራችሁ። ለውጡ አለ ለማስባል ዶላር ይዘናል ለውጡ እየተራ ነው ያው ለውጡ እየተሰራ ነው ብላችሁ ህዝቡ ማለት ነው ለማዳከም ሌላ ስልት ነው ያዛችሁ። ለውጡ ወዳጄ ከዚህ በኋላ ዶክተር አብይ ማንም ሰው መደገፍ ካለበት የስልጣን ባለቤት ማድረግ አለበት። መፍትሄውን ተናግረናል። እናንተ እያደረጋችሁት አላችሁት መሰራት የያዘ ለውጡ በቃ በስነ ስርዓት ህዝብ ሽብር እንዳይፈጠር ጥይት እየተያዘ ነው እየተባለ ምናምን በሌላ በኩል እየተገደለናል፣ ሰው እየተገደለ ቆናል። እናንተ በዚህ ጋር መሰራት የያዘ ብላችሁ ህገወጥ መሰራት የያዘ ብላችሁ ህዝቡን ሞኝ ህዝቡን እንደዚህ ለእንትን እጁን ለማሰር ይበቃ ይበቃል። ውሸትም እኮ አንዳንዴ ሲበዛ ይበቃል። እንዴ መሰራ ያዝን ምናምን ዶላር ያዝን ምናምን አይበቃም እንዴ? ውሸትም እኮ ልክ አለው። አንዳንዴ ውሸትም ልክ አለው። ስለዚህ ልክ አድርጉበት። አሁን ከዚህ በኋላ የምንፈልገው እኛ የፖሊስ ሳይንስ እናንተ ማስተማር እንችላለን። እናንተ በስነ ስርዓት ፖሊስ ሳይንስ አልተማራችሁ። ምክንያቱም በእርግጠኝነት ነው የምነግራችሁ።
የፖሊስ ሳይንስ ብትማር ኖሮ እናንተ ማለት ሰንዳፋ ያለው የፖሊስ ኮሌ የፖሊስ ያው ዩኒቨርሲቲ ማለት ይችላል እዛ ገብተህ ስትማር ነው። እናንተ የተማራችሁት ኮልፌ ለብ ኮልፌ ፖሊስ ኮሌጅ ለብ ነው የተማራችሁት። እነ ቶሎ ቤት ከሼልፍ ላይ ወጥቶ የምትማሩን ትምህርት ነው የተማርከው። ገባ? እናንተ እኮ ማለት እናቃችኋለን። ስለዚህ ማለት ነው እኛ እናስተምራችሁ። አንድ ፖሊስ እጅ ከፍንጅ ከያዘ ማንኛውም ሰው ትላልቅ ወንጀል ስራ ወዲያውኑ መጠየቅ ይችላል። ይሄ ነው ወንጀለኛ ባትልም እንዴት ይሄ ነገር ሊፈጸም ቻለ ብለ መጠየቅ ይችላል። በፖሊስ ህግ ማንኛውም ሰው ፍርድ ቤት ወንጀለኛ ነው እስካለ ድረስ ወንጀለኛ ነው አይልም። የግድ እኮ ወንጀለኛ አለ። ይሄ ነገር እጅ ላይ እንዴት ተያዘ እንዴት ተገኘ ብለ የመጠየቅና ሰውዬን ማሳየት አለብህ። እጅ ከፍንጅ ነው የተያዘው እንዴት ሆነ ብለ ይሄን ሳይንስ አልተማራችሁ? ህዝብ ማወቅ አለበት። እሺ እንደው ያን ሁላ ጊዜ አራት ወር ሙሉ ይሄን ዶላር ያዝ ይሄንን ጥይት ያዝ ለምንድን ነው አንድ ሰው ፍርድ ቤት ቀርቧል አላችሁ? ኤከሌ ፍርድ ቤት ቀርቧል። አራት ወር ውስጥ እጅ ከፍንጅ የተያዘበት ፍርዱ ለመሰጥ በጣም ሁለት ወር ይበቋል። ሁለት ወር ውስጥ ፍርድ የተሰጠ ሰው ለምን አታቀርቡልንም? ወንጀለኛ እንደ ወንጀለኛ ነው አላልካል። እናንተ ጎሮሮም እናንተ መያዝ ያረጋቀታል። አሁን እናንተ ለውጣለ ለማስባል ለማስመሰል ነው እየሄዳቸው አለች። ይሄ ከዚህ በኋላ እናንተ ፋሽን አልቋል። በቃ የእናንተ ፋሽን አሁን እየበተንኩላችሁ ነው። ኖ ገብታችኋል። አሁን አንድ ነገር ስባመጣችሁ ቁጥር እንደዚህ እንጠይቃችኋለን። የለም ለውጡ 17 ቀን ሙሉ ባለበት ቆሟል። የለውጡ ባቡር እንዳለ ፍጥነቱን ቆም ብሏል። ስለዚህ የለውጡ ባቡር እንዲፈጥን ሁሉም ሰው ህዝባዊ መጸርጎ የዶክተር አብይ ስልጣን የሙሉ ስልጣን እንዲኖረው ማድረግ አለበት። ያለበለዚያ ወገኖቼ ሁላችንም ደንዝዘን እንቀመጥ ካላችሁ የራሳችሁ አመለካከት አላችሁ። ማንም ሰው የማስተዋል ማንም ሰው የማሰብ ሁሉም ሰው አለው። ማሰብ ይችላል፣ ማገናዘብ ይችላል። የማያገናዝብ የለም። የማያገናዝብ ሰው በዚህ ምድር ላይ የለም። ስለዚህ ሁሉም ሰው የማገናዘብ አለው። ጭንቅላት የሰጠው ለማሰብ ነው። ጭንቅላት የሰጠው ለማገናዘብ ነው። የምታገናዝበው ደግሞ የሚሰራውን ነገር የሚያውል ሰሞኑ የተደረገውን ነገር አምጥተህ ስታሰያይ ነው እንጂ ማንም ሰው በነገር አይደለም። ማንም ሰው ባወራ አይደለም። ገባችሁ? ይሄንን ነው ብላችሁ እኔ እንደው አንዳንዴ እውነቴ ነው ብላችሁ በጣም ለዛ ነው ቆጥቤ ስነግራችሁ የነበሩት። ለዛ ነው ይሄንን አስራ ምናምን ቀን እናንተ ላይ ቆጥቤ ስናገር የነበርኩት ስለማውቃችሁ። ለምን እናንተን የመለካት አቅም አይቻለሁ። ዲያስፖራውን የመለካት አቅም አይቼዋለሁ። አንድ ነገር እውነቱን ከነገርከው ደንጋጣ ድንበቃ የሚደነግጥ በርገግ የሚል እንዲህ አይነት ባህሪ አታሳዩ። ጥንካሬ ሊኖር ይገባል። ለውጥ ቀላል ነገር አለ። ለውጥ ላይ በጣም ብዙ ነገሮች ይመጣሉ። መሳሪያ የያዘ ቡድን ነው የቡድን ሊቀ ሴጣ ወያኔ ማለት መሳሪያ የያዘ ቡድን ነው። ዶክተር አብይ ህዝብን ነው የያዘው እንጂ ምንም ነገር አልያዘም። አትደንግጥ። መሳሪያ ቢይዝም ምንም እንደማያመጣና መሬት ለመሬት እንደምጎትት እምነት ይኑር። የኛ አንድነት ነው። የኛ አንድነት በዘር አልመከፋፈል ነው። በዘር ሳንከፋፈል የአዲስ አበባ ህዝብ አንድ ላይ ነቅሎ ከወጣና ይሄንን ጥያቄ የአግባብ ያለው ጥያቄ ከጠየቀ ሊቀ ሴጣን ወያኔ አረፋ እየነፈቀም ቢሆን ዶክተር አብይ ይቅርታ እንደሰጠኝ ይቅርታውን እየተቀበልኩ እኔ ወደ ክልሌ ልመለስና ትግራይን እያስተዳደርኩ የዘረፍኩትን እያመነጀኩ ልኑር ብሎ ወደ መቀሌ ይመለሳል። በእርግጠኝነት እነግራቸዋለሁ። የእናንተ አንድነትና የእናንተ ኃይል ይፈልጋል። በተለይ የአዲስ አበባ ህዝብ ኃይሉ አንድነቱ ዘር፣ ቀለም ምናምን ሳይል ይሄ የህዝብ ማዕበል ሲያይ ወያኔ ደንጋጣ ነው። ወያኔ እኮ ማለት እኮ እየሰማችሁ ነው። ይኸውልህ ምን ብዬ ልንገር፣ ሱሪ ወልቆ የተንቦዣቦዣ እኮ ነው። በቆበቶ እኮ ነው ወደ ላይ ሆዱ ላይ ያሰረው፣ ሆዱ ላይ ያሰረው ቡድን እኮ ነው። ይሄ ሰበንዶር ጫማ እኮ አታውቁትም። እኔ ልቡን አውቀዋለሁ። ልብ የለውም ሽንታም። ሱሪውን ያሰረው ወገቡ ላይ በቃ እንዲህ በቆበቶ ነው። ዳስ ካልኮ ህዝብ ማዕበል ከወጣየው በርግጎ ማለት ዋይ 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 ዋ አታ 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 እያለ ማለት አታ ጉድ መጽያ እያለ ወደ መቀሌ ይሸሻል። ከዛ የዘረፈውን እያመነጀገ ይኖር
ምክንያቱም መሳራ ሙሉ በሙሉ እስክትቀበል ድረስ በጣም አደጋለሁ ማደጋለሁ። አደጋው ደግሞ በጣም ይከፋ ነው። በጣም ብዙ ሰዎች ሊሞቱ ይችላሉ። ይሄን ደግሞ እኔም ወንድሜ እንዲሞት አትፈልግም፣ አንተም ወንድሜ እንዲሞት አትፈልግም፣ ማንም ሰው እንዲሞት አትፈልግም። በሰላም በፍቅር ያለው ነገር እየተረጋጋ ሁሉ ለውጡ መሄድ አለበት ብለን ስለምናስብ ይሄ ስለሆነ ሁላችንም አንድነታችን፣ ጥንካሬያችን በዘር በሃይማኖት በቀለም ሳንከፋፈል ለዶክተር አብይ ፓወር እንስጠው። አሁን ይሄ ነው የሚያስፈልገው። ሰውዬ ይሄን ነው የሚፈልገው። ሌላ ነገር የሚፈልግ ነገር የለም። ማብጠርጠሩ፣ እርስ በራስ መናገሩ፣ የውሸት መረጃም ይሄ የድርጅቶች ነው። ተዋቸው። እነዚህ አሁን ድርጅትና ሊቀስ ጣወያኔ አንድ ላይ ሆኗል፣ አንድ ላይ ተደምሯል። እሱ በዶክተር አብይ በዚህ ሰሞን ላይ አንድ ላይ ተደምሯል። ለምን እነሱም ስልጣን ነው የሚፈልጉት። እኔ አልፈርድባቸውም። ድርጅቶች ላይ የራሱ ስልጣን ይፈልጋል። ራሱ የታገለበት አላማ አለው። አንድ ሰው እኔ አሁን ለምሳሌ ስልጣን ለመያዝ ከሆነ እኔ የምታገልበት አላማ አለኝ፣ የራሴ ስትራቴጂ አለኝ፣ የራሴ ስለዚህ እኔ በዚህ ጉዳይ ላይ ምንም ቅሬ የለኝ። ማንም ሰው ደግሞ ማንም ድርጅት አገር ቤት መግባት አለበት ብዬ አምናለሁ። መግባት አለበት፣ እዛውን መፋለም ያለበት። የምን ውጪ መቀመጥ ነው? መሞት ካለብህ መሰየብ ካለብህ ለዓላማ ነው የቆምኮ፣ ለመሞት ነው። ነገ ትሞታለህ። አገር ቤት ገብቶ መፋለም አለበት። ይሄንን እርቅጩን ነው የምነግራችሁ። ማንም ሰው ፈርቶ ውጪ ለመቅረት የለበትም። ምክንያቱም ሁሉም ገብቷላ። ይሄንን አስረግጬ ግን አላማ አለው እያንዳንዱ ድርጅት የራሱ ትግል አለው፣ የራሱ አላማ አለው። የራሱ ትግል አለው፣ የራሱ አላማ አለው። ለአንተ አላማ አይሞትልም፣ የራሱ አላማ እያለው። የራሱ ቤት ላይ እሳት ተቀጣጥሎ ያለ የአንተ ቤት ሊያጠፋ ይመጣል? አይመጣም። ያ ማለት ምን ነው? የሆነ ድርጅት የራሱ ቤት አለው፣ የራሱ እሳት ቤቱ ላይ ተቀጣጥሎ የአንተ ቤት ሊያጠፋ አይመጣም። ሞኝ እንዳትሆን አስብ፣ አስተውል፣ ነገሮችን አመዛዝን። ወደፊት አርቅ አስብ፣ ወደ ኋላ ማምጣው። ሲቀነስ አድርጎ፣ ሲደመር አድርጎ፣ ሲካፈል አድርጎና ሲባዛ አድርጎ ከዛ በኋላ ነገሮች ይገባዋል። ማንም ድርጅት በዚህ ጉዳይ ላይ ማለው ዶክተር አብይን ደግም ብለው ወጥቶ ህዝባዊ አመፅ የሚሰብክ እኔ ቃለ ከተባለ እግዚአብሔርን አንገቴ ለቢላ፣ አንገቴ ለቢላ። አንድ ድርጅት ተቃዋሚ ድርጅት ሆኖ የተቃዋሚ ድርጅት ደጋፊም ሆኖ ህዝባዊ አመፅ የሚሰብክ ሰው አይለ ከተባለ እኔ እግዚአብሔርን አንገቴ ለቢላ እሰጣለሁ። ስለማቅ ነው ምን እየተደረገ እንደሆነ። እንኳን አይደለም እኔ ቶሎሳ ይብሳ ለማስቆም በጣም ብዙ ነገር ተደርጓል። ህዝባዊ አመፅ እንዳሰብክ ምንም ነገር እንዳትናገር፣ ኧረ እባክህ እባክህ፣ ሁሉ ነገር በተአምር እኛ ለእውነት ነው የቆምነው። ማንም ሰው እኛን አያቆመን። እኛ ማድላት የሚባል ነገር የለም። ማድረግ ያለብንን ጥንቃቄ ጭንቅላት አለን። የማመዛዘን የህዝብ ጥቅም እንጂ ምናየው እኛ የድርጅት ጥቅም እናየም፣ የብሔር ጥያቄ ጥቅም እናየም፣ የዘር ጥቅም እናየም። ማንም እኛ የህዝብ ጥቅምና የሀገር ጥቅም ነው የምናየው። ስልጣን ፍላጊዎች አይደለን። እኛ እኮ ዋና የሰራ ነው እኛ ነን እኮ የሰራ ነው እኛ ያልገባ ነው እኛ ነን እኮ መግባት ያለበት እኮ እኛ ነን። የሰራው ሰው አለ መግባት ያለበት የጋገረው ህዝባዊ አመፅን የሰከታችን ላይ ጀምሮ የሰበከው ምን ያለው ታዲያ ማን ነው መግባት የነበረበት? እኛ ነን እኮ። ስለዚህ እኛ ማንገባበት ምክንያት አለ ስለምናቅ ሊቀ ሲጣ ወያኔ በደንብ አድርገን ለክተን እናውቀዋለን ማን ማን ምን እንደሆነ። ሊቀ ሲጣ ወያኔ መከላከያን ይዞ ደህንነትን ይዞ ወንጀል መከላከልን ይዞ እንዴ ቶሎሳ ይብሳ ይግባለ ያማል እንዴ? እኛ ጭንቅላት አለን። የተቀየለ የተነሳ እኮ ከላይ ያለው ነው። ከጽዳት ሰራተኛ ጀምሮ እስከ ላይ ድረስ እንዳለ እኮ ደህንነቱ እነሱ ናቸው እንዴ? አንዳንድ እናስብ እንጂ የእኛዎቹ እኮ ተንጠባጥቦ ነው ያሉት። መከላከያ ላይ ከጓድ ጀምሮ እስከ ኢታማጆር ሹም ላይ እስከ ኢታማጆር ሹም እነሱ ናቸው እንዴ? ማን ነው ሳሞራ ዩኑስ ማን ነው? አንዳንዴ እናስብ እንጂ ብርሃኑ ጁላ ማለት ከሃዲ ነው። ጀነራል ብራንትን ጀነራል ይልማ ምንድን ነው እሱ? ትላንትና ማን ነበር? ጀነራል አደም ማን ነበር? ግን ከሱ ስር ያሉት እነማን ናቸው? ከሱ ስር ያሉት ሊቀ ሲጣ ወያኔ እንዴት ነው እንዴ? አንዳንዴ እናስብ እንጂ እንዴ እሹ እንትን አትሸወድ ነገሮችን እናስብ። እነሱ ግን መግባት አለባቸው። ተቃዋሚ ፓርቲ መግባት አለበት። በቃ የነጻ ምርጫ ያለው አንድ ምርጫ ነው። ሊቀ ሲጣ ወያኔ ከተቃዋሚ ፓርቲ ጋር አይደለም ችግሩ። አሁን ችግሩ እነሱ ሊቀ ሲጣ ወያኔ በቃ ዋና ቁልፉ ቦታ ላይ ነው። ከሆነ ሆነ ሁለት ዓመቱን ከዶክተር አብይ በስተጀርባ መጋረጃ በስተጀርባ ሆኖ ማንኛውም ነገር አድርገው ምን ብለው ካልሆነለት አልሆነለት በምርጫ ስንት ያሳትፋል። ማንኛውም ፖለቲካ ፓርቲ ምንም ችግር የለበትም። ግን እዚህ ጋር የተነገረ ነገር አለ። ማንኛውም ፖለቲካ ፓርቲ ምርጫ ሲያደርግ የተወሰነ ሰው ብቻ ነው
ፓርላማለት የሚገባው። ለምሳሌ ሁለት ሶስተኛ የፓርላማ አባላት ሊቀ ሰይጣን ወያኔ ደጋፊ ቢሆን ከኦህዴድም ከባዴንም ከደህዴንም ቢሆን እንዳለ ቢሆኑ ሁለት ሶስተኛው 365 ነው። ማንኛውም ነገር መወሰን የሚችሉት እነሱ ናቸው ማለት ነው። ከዛ የቀረችው ፓርላመንት አባላት ምንም ነገር ማድረግ አይችሉ። እጅ ቢያነሱ ቢቃወሙ ምን ቢሉ፣ ለምን ሁለት ሶስተኛ በህገ መንግስቱ መሰረት መወሰን ይችላል መሻር ይችላል። ታዲያ ከዛ ውጪ እንዳለ በብዛት እንኳን ታየውለ እንዳለ 200 ፓርላመንት ላይ በተስገባ ምን ትርጉም አለው? 365 ሰው ነው ተቃዋሚ ለማስገባት። አዎ በቃ እኩል ለእኩል ሲገባ ብቻ ነው ይመሻር ይችላል መቃወም ይችላል። ስለዚህ 365 ወያኔ ከሆነ ምን እንትናሉ? እነሱ ችግር የለባቸውም ተቃዋሚ ቢገባ። ምን እየሰሩ ነው ያሉት? ላንተም ሌላ ስራ እየሰሩ ነው። የቤት ስራ እየተሰራልን ያለው ተቃዋሚ ግባ፣ ላንተ ግን እየሰራልን ያለው ወያኔ የማይሰራልን መሰለ። አንተ የምታስበውን ሂሳብ እነሱ ቀድሞ እያሰቡ ነው። እነሱ ይፈጥኖብን ሂደዋል። እነሱ እኮ በጣም አንዳንድ በተንኮል ፈጥኖ ሂደዋል። ይሄንን ማስተዋል በጣም አሪፍ ነገር ነው። ማንም ሰው መግባት አለበት፣ ትክክል ነው። ማንም ሰው ሲገባ ግን እዛ ጋር ገብቶ ማለት ነው ትክክለኛ መንትን መፋለም አለበት። ሲፋለም ምንድን ነው መደረግ አለበት? በዚህ ሁለት ዓመት ውስጥ ብቻ ወደ ሽግግር መንግስት ሄዶ ምርጫው ራሱ ቢረዝም መርመርዘም ቢሆንበት ጥሩም ነው ትንሽ ቢረዝም ሽግግር መንግስት ተደርጎ ይሄ ነገር ቢፈጠር ምንም ግን የሚፈጠር አይነት አይደለም። እኔ ዝም ብዬ እንትን ልበል እንጂ የሚፈጠር አይደለም። እኔ ብዙም እዚህ ላይ መናገር አልፈልግም። ይሄን ነው ብላችሁ ማንም ሰው መግባቱ ትክክል ነው ብላለሁ አምናለሁ። ግን ሲገባ ማለት ነው ከቻልክ ማለት ነው እዛው ጋር አንድ ላይ ተደመሩ፣ አንድ ላይ ተዋሃዱ፣ አንድ ላይ መዋሃድ ያለባችሁ ተበታትነ ምንም ማጣመጣ ጉልበት የላችሁ። አንድ ላይ ሁላችሁ ከቻለ 10 ፓርቲ ወደ አንድ ፓርቲ ጩ አንድ ፓርቲ ለመጨፍለቅ እያንዳንዱ ማለት በብሔር በዘርም ቀላቅላችሁ ማስመንትን አንድ ላይ መጨፍለቅና ወደ አንድ ፓርቲ መምጣት ይሄን ነው ከቻላችሁ ማለት ማድረግ ያለባችሁ። እኛ ስለ ስልጣናችሁ ስለ ምንም ነገር ስለ ምርጫችሁ አያገባንም። እኛ አንድና አንድ አገራችንና ኢትዮጵያ ህዝብ ነፃ እንዲወጣ ነው ህልማችን እውናችን። ቴንክ ዩ ሶ ማች። ከዚህ ውጪ ምንም ነገር የለም። ለገዛ ውጪ እንትን ወያኔ ከፈለ ምናምን ህዝባዊ አመፅ የምሰብክበት እኮ ነው። ንግግሬን እንኳን ስማ። ወያኔ ከፈለ ምናምን ህዝባዊ አመፅ የምሰብክበት ልጅ ነኝ። አይምሮ የለም። አንዳንድ የድርጅቶች አምላኪዎች አይምሮ የላቸው። ወያኔ ከፍሎታል ስቶ ፌክ ኒውስ የምታይ ነገር የሚዳሰስ ነገር እሶ ፌክ ኒውስ ስትል አይምሮ የሌለው ዶማ ጭንቅላት ፍስቶ ፌክ ኒውስ ብለህ ስጽ ምን ማለት ነው? ምን እያልክ ነው? ይሄ ልጅ ምንድን ነው የሚናገረው? ይሄ ልጅ ፖይንቱን ይይዝ፣ የዚህ ልጅ ፖይንት ብለህ አስብ። አንዳንድ ሰዎች የተተምሮ ጭንቅላታቸው በቃ እንደ ያልተማሪ ይመስሉኛል አንዳንዴ። እናንተ ግን የተማራችሁት እንደ ውጭ ሀገር ላይ የተማራችሁት ስቶ ፌክ ኒውስ ምናምን ብላችሁ እንትን ነው እንዴ? ከታች ወደ ላይ ነው የተማራችሁት ወይስ እንደ ካሮት ነው ወደታች የምትማሩት? እንዴ እኔ ግን ሰው እንደ ካሮት ወደታች አድጋ እንዴ? ሰው እንደ ካሮት ወደ ላይ ከካሮት ውጣ እንጂ አንዳንዴም አስቡ እንጂ። ይህን ነው ብላችሁ አንዳንዴ ለድርጅታችሁን ብላችሁ ሰውን አታከታ አድርጉ፣ ጥሩ አይደለም። እኔ ይኸውልህ በተለይ ቶሎሳ ይብሳን አታካሩ፣ ይቅርባችሁ። ቶሎሳ ይብሳ እናንተ ላይ ከመጣ አስቸጋሪ ነው፣ ቢስማር ነው የሚሆንባችሁ። ስለዚህ እኛን ተፋቱን በቃ። እኛ እውነተኛውን ለኢትዮጵያ ሕዝብ የምንሰራው እንስራ፣ እናንተም የፈለጋችሁ ስሩ። ይሄን ነው ብላችሁ ቻው፣ ቴንክ ዩ ሶ ማች። ኢትዮጵያ ለዘላለም ትሩ። መልካም ቀን ይሁንላችሁ። በዚህ ሆኖ የምለያችሁ ቻው በሉ እንግዲህ። ይሄን ነው ብላችሁ ከዚህ ውጪ ሌላ ነገር ምንም የምላችሁ ነገር የለም። እኔ የምለው ጠቅላይ ሚኒስትር የሚለው ማዕረግ የመንግስት ኃላፊነት የሀገር ቢሆን እንጂ ህፃናት ጠባቂ ሞግዚት ነው እንዴ? የትኛው ጠቅላይ ሚኒስትር ነው በየቀኑ ይታይ የነበረው? የኔ እናት አንቺ እንትን መልእክቱን ወደ ኋላ ተመለሽና ስሚ ቢቢሻ፣ ወደ ኋላ ተመለሽና ያስቀመጥኩትን ፖይንት ስሚ። ከዛ በኋላ ታገናዝቢያለሽ ምን ማለት ምን እንደተናገርኩ። በጣም ብዙ ነጥቦች ነው ያስቀመጥኩት። ለዛ ሲባል አትወናበጂ፣ ገባሽ? አንቺ ትንሽ ስርዓት ያለሽ ነሽ። ስለዚህ ወደ ኋላ ተመለሽና ቶሎሳ ምን አለ ካሁን በፊት ነጥቦቹ ያስቀመጠው ነጥቦች ምንድን ናቸው? ከዛ በኋላ ይገለጽልሻል። መስታወትም አያስፈልግሽም። አይ ካላልሽ ደግሞ ይኸውልሽ፣ ፊት ለፊትሽ መስታወት አስቀምጪና ልክ ራስሽን ግንባርሽ እንደምታዩ መስታወት ያሳይሻል። አላ
የተናገርኩት ነገር መልሰሽ መስታወታ ተቀበስ ከምጂና ይታይሻል። ይሄን ነው ልጅ ሌላ ነገር ምንም ክፋት ላንቸንም ጥሩ የማቃችሁ ልጆች እኔን ትናላችሁ ክፋት አልነግራችሁም፣ ግን መማር ያለባችሁ ተመለሳችሁ ንጥቡን አሳሙ። ይሄን ነው ልጅ ቻው፣ ደህና አደሩ፣ መልካም ቀን ይሁንላችሁ፣ ቻው በሉ።